ሰላም ለሁላችሁ ይሁን እንኳን ወደ ማርቲ ኤ ቻናል በደህና መጣችሁ ዌልካም ቱ ማርቲ ኤ ቻናል ዛሬ ደግሞ የማቀርብላችሁ የምግብ አይነት በአገራችን በጣም ፖፑላር የሆነ በጣም የታወቀ ለማንኛውም ኦኬዥን ጊዜ የምናቀርበው ምግብ ነው እሱም የቁርጥ ስጋ ነው በዚህ ሀገር በአሜሪካን ሀገር ብዙ ጊዜ ኢትዮጵያዊ ነን ብለን ስንል መጀመሪያ አንዳንድ ጊዜ የሚጠይቁኝ ጥያቄ እናንተ ጥሬ ስጋ ትበላላችሁ አይደል እንደሚሉን የኔ መልስ አዎ እንበላለን እላቸዋለሁ ቀጥዬም ግን እናንተም እኮ ጥሬ ስጋ ትበላላችሁ ስሙን ብቻ ሬር ስቴክ ትሉታላችሁ እንጂ እላቸዋለሁኝ ከዛ በኋላ ነው ትንሽ እንደ ዊርድ ያልሆነ ነገር የሚመስላቸው እነሱም ይበሉታል ግን የሚጠሩት ምንድነው ሬር ስቴክ ይሉታል ሚዲየም ስቴክ ከውስጡ ሲቆረጥ ያው ጥሬ ነው በደንብ ዌልዳን ካልሆነ በስተቀር ማለት ነው ይሄው አሁን ወደ ስራው እንግባና ይሄን የመሰለ ቆንጆ ስጋ መርጬ ገዝቻለሁ እና እኩል እቆርጣለሁኝ እንደ አራት ማዕዘን አድርጌ ጮማ ያለው አልገዛም ግን ጮማ ያለው የምትወዱ ደግሞ ከጮማው ጋር ቆንጆ ቀይ ስጋ መግዛትም ይቻላል እና እንደዚህ አርገን አነሳነስ አርገን እንቆርጣዋለን ብዙ ጊዜ ያስታውሳለሁኝ ሀገራችን እንደዚህ ቁርጥ ስጋ ይዘጋጅና ወይ ቢላው በቂ አይደለም አራት ሰዎች ሆነው ሁለት ቢላ ሼር ያደረጉ ሲጠቀሙ የበሉበት ጊዜ ትዝ ይለኛል አንዱ እየበላ አንዱ ደግሞ በሚቀጥለው እስከሚቆርጥ ድረስ ይጠብቃል ማለት ነው ከዚህ ሁሉ እንዲቆርጥርጥ አርገን እናቀርብላቸዋለን ለሚበሉት ጥሬ ስጋ ለሚበሉት በዚህ አጋጣሚ እኔ ጥሬ ስጋ አልበላም ግን ቤተሰቦች አባቴ ይወድ ነበር አስታውሳለሁ ወንድሞቼም ይወዳሉ ግን አሁን በቢላ ደግሞ በመቁረጥ አንዳንዴ ደግሞ ችግርም ሊፈጠር ስለሚችል እንዲሁ ቆራርጠን ምን የመሰለ ስጋ እናቀርበዋለን በዚህ መልክ እንዲሁ ቆራርጠን እናቀርብላቸው ለማለት ነው እንጂ ሼር ማድረግ ባህላችን ነው ደስ ይላል ሁሉንም ሼር አርገን ነው የምንበላው እኛም አንድ ትሪ ላይ አርገን ተሻምተን ቆንጆ ባህል አለን እኛ ስጋው መቼም በጣም ቆንጆ ለስላሳ ስጋ ነው በዚህ አጋጣሚ እንደዚህ አይነት ቁርጥ ስጋ ከቆረጥ በኋላ ስናቀርበው እንጀራ ላይ ካስቀመጥነውና እንጀራው ወዲያው የማያልቅ ከሆነ አስቀምጠን ከበላን በኋላ ሆዳችንን ቁርጠት ሊያመን ይችላል ያው ጥሬ ስጋ ነው ዞሮ ስለዚህ መጠንቀቅ ይኖርብናል ይሄ በቂ ነው ለዛሬ ከዚህ በኋላ ደግሞ አብሬ የማቀርበውን የሚያጣቅሱበትን የአዋዜ አዘጋጃለሁ ቆንጆ በርበሬ አድርግና አንድ 2 ማንኪያ 3 ማንኪያ የሾርባ ማንኪያ ሶስት ማንኪያ ይበቃኛል በዚህ ላይ ደግሞ በጣም ቆንጆ የወይን ጠጅ ጨምርበታለሁ ከዚህ በፊት ይሄንን አዋዜ በቪዲዮ አቀርቤዋለሁ በዛ ላይ በኮሜንት ላይ የቀረበልኝ ጥያቄ የወይን ጠጅ ለማንጠጣ ማርቲ ምን መጠቀም እንችላለን የሚል ነው ንጹህ ውሃ መጠቀም እንችላለን በወይን ጠጅ ፋንታ እና አሁን የምናየው
የወይን ጠጁን በርበሬውን እና በጣም ቆንጆ የወይራ ዘይት ጨምሬ በደንብ መታዋለሁ። የጨመርኩት የወይን ጠጅ ወደ 1/4 ብርጭቆ ሲሆን ዘይቱ ደግሞ ወደ 2 የሾርባ ማንኪያ ነው። አቤት ይሄ ራሱ እንዴት እንደሚጣፍጥ በእንጀራ ብቻውን ቢበላ ይሄ አዋዜ በጣም ነው የሚጣፍጠው። ሞክሩትና ኮሜንት ላይ ትጽፉልኛላችሁ ከወደዳችሁትና ካልወደዳችሁት። ከጎኑ ደግሞ ቆንጆ ሚጥሚጣ ጣፋጭ የሆነ ሚጥሚጣ አቀርባለሁኝ። ይሄን ሚጥሚጣ እንዴት እንደሚሰራ ቪዲዮ ሰርቻለሁ። ከታች አረንጓዴ ቢጫ ቀይ ያለውን አይከን ብትጫኑ እና ሚጥሚጣ ብላችሁ ብትፈልጉ ታገኙታላችሁ። በጣም ቀላል ነው፣ ግን በጣም ቤት ውስጥ ስትሰሩትና ከውጭ የሚገዛው እኩል አይደለም። እና እንደዚህ አድርጌ አቀርባለሁ። ከጎኑ ያዘጋጀሁትን አዋዜ እንዲህ አቀርባለሁ በትንሽ በትንሹ አድርጌ፣ ግን ሲያንስ እንጨምራለን። ለምን አንድ ምክር መስጠት የምፈልገው በዚህ ላይ አንዴ አዋዜ እንዲህ አውጥተን በስጋ ያጣቀስን ከበላን በኋላ የሚተርፈውን ስናስቀምጥ ኮንታሚኔትድ እንዳይሆን መጠንቀቅ አለብን። ወዲያው ተበርቶ የሚያልቅ መሆን አለበት። የተረፈውን ግን ማስቀመጥ የለብንም። ለዚህ ነው በትንሹ በትንሹ እያቀረብን ሲያልቅ መጨመር ይሻላል። በተጨማሪም ቢላ ካስፈለገም ከጎኑ አድርጋለሁ። ይሄው በአጭር ጊዜ ውስጥ ከ10 ደቂቃ ባነሰ ጊዜ ውስጥ እንደዚህ ሰርተን ልናቀርበው እንችላለን። ይሄ በጣም በኢትዮጵያውያን የታወቀ ምግብ ቢሆንም ስራው ደግሞ የዛንም ያህል በጣም ቀላል ነው። የኛ ምግብ ብዙ ጊዜ አድካሚ ሊሆን ይችላል። ይሄ ግን በጣም ቀላል ነው። ኢትዮጵያ ውስጥ ብዙ ሰው እንዲህ አይነት ቁርጥ ስጋ ይወዳሉ ከጮማውም ጋር። ሀገራችን ብቻ ሳይሆን እዚህም የትም ቦታ ቢሆን በየትኛውም ዓለም ኢትዮጵያውያን በብዛት ይወዳሉ። አንዳንዶቻችን ደግሞ እንደኔ አይነት የማንሞክረውም አለን። እኔ ጥሬ ስጋ ማልበላበት ምክንያት በልጅነታችን አዋቂዎች ጥሬ ስጋ ሲበሉ ለኛ ተጠብሶ ነበርና የሚሰጠን በዛው ለመደብኝ ማለት ነው እንጂ ሌላ ምክንያት የለኝም። በተጨማሪ በዚህ ላይ መግለጥ የምፈልገው በእንጀራ ብቻ አይደለም ጥሬ ስጋ መበላት ያለበት። ደረቅ ባለ ዳቦ በጣም ቆንጆ ነው። ደረቅ ባለ ይሄ ልስልስ ያለ እዚህ ሀገር አሜሪካን ሀገር አንዳንዴ ስላይስ ሆኖ የሚቆረጠው ሳይሆን ደረቅ ያለ ዳቦ ጣፋጭ አጣቃሽ በቃ በስጋውንም ሚጥሚጣውን ወይም ደግሞ አዋዜውን አጥቅሰን የምንበላበት ዳቦ ጋር ብናቀርበው በጣም ቆንጆ ነው። ይሄን የመሰለ ዳቦ ጋር አብረን እናቀርበዋለን። በተለይ ቢዚ ላይፍ ላለው ሰው እንግዳ ከመጣበት ወይም ደግሞ ለራስም ቢሆን እንደዚህ ስጋዋን ከተፍ አድርገን ሚጥሚጣውን ከጎን አዋዜውን ደግሞ እንደዚህ በጥበጥ አድርገን በአጭር ጊዜ ውስጥ ከዳቦ ጋር ወይም ደግሞ ከእንጀራ ጋር ማቅረብ እንችላለን። ጥሬ ስጋ ተበልቶ ደግሞ ከተረፈን በዘይት ቀይ ሽንኩርቱንና ስጋውን ጥብስ አድርገን በላዩ ላይ አዋዜ ጨምረን ከዛ ትንሽ ቅመማ ቅመምና ጨው ጨምረን ቃሪያውን ከላይ አድርገን የሚጣፍጥ ጥብስ ደግሞ መጥበስ እንችላለን። ስለዚህ የሚወድቅ ነገር ምንም አይኖርም። የዛሬ ቪዲዮዬን እዚህ ላይ አቋርጣለሁ። ኮሜንታችሁን
ከታች ጻፉልኝ። በሚቀጥለው ቪዲዮ እስከምንገናኝ ድረስ መልካም ቆይታ ለሁላችሁ።